የመስኖ ልማት እንዲያድግና አሁን ካለበት ደረጃ በላይ እንዲጎለብት በተለይ በሆልቲካልቸር ወይንም አትክልትና ፍራፍሬ ዘርፍ ላይ መንግስት ከፍተኛ ትኩረት አድርጎባቸው ከሚሰራቸው ዘርፎች ተጠቃሽ ነው የሀገሪቱን የአትክልትና ፍራፍሬ ፍላጎት ለመተካት በክረምትና በልጋ አማካኝነት ከሚመረተው ምርት በተጨማሪ የመስኖ በሆኑት ቦታዎችም የሚመረቱት በርካታ አትክልትና ፍራፍሬዎች ትልቁን ድርሻ ይይዛሉ ለዚህም ለዘርፉ ማደግ ትልቅ አስተዋጽኦ የሚኖረው የአትክልትና ፍራፍሬ ዝርያዎችን በችግኝ መልክ በማፍላት ለአርሶ አደሩ ማቅረቡ ከወጤታማነትና ጊዜን ከማቀላጠፍ አንጻር ፋይዳዊ ጎላ እንደሆነ ይነገራል ከዛሬ አምስት ዓመት በፊት ነበር ወጣት በየነ ያለው ከጓደኛው ጋር በመሆን በአራት ሚሊየን ብር ካፒታል በአነ አነስተኛ መሬት ለአትክልትና ፍራፍሬ የሚሆኑ ችግኞችን በማፍላት እየጀመሩት ዛሬ ላይ የሚያመርቱ ምርት ብቻ ከ25 ሚሊዮን ብር በላይ ካፒታልን የያዘ ኢንቨስትመንት ሆኗል የተለያዩ አትክልቶችን ፍራፍሬዎችን ችግኝ ነው ለገበሬዎች የሚያሰራጨው የተምህርት የጀመር ነው ስራ በ1000 ሜትር ስኩር ላይ 207 ላይ ነው አሁን ኦልሞስት 3 ሄክታር አካባቢ ያለን እስከ 7 ሚሊዮን ችግኝ የተለያዩ አይነቶችን ለገበሬዎች እናሰራጫለን ከጓደኛ ጋር በትንሽ የኔ ጀመር ነው እንዳልኩ 1000 ሜትር ላይ ከዛ በኋላ ያያየን ቢዝነሱን እያሳደግ ነው በገበሬዎች ኢንትረስት እና ምን ቀርባቸው ነው ከዚህ በፊት ድርጅት ላይ ነበሩ ገበሬዎች ፍላጎቱ ስለነበራቸው በዛ ነው ወደዚህ መተን ጀመር ነው አሁን ጥሩ ደረጃ ደርሳል። የሆልቺ ካልቸር ልማት ባለሙያው በየነ ዛሬ ላይ የራሱ ማምረቻ ከመክፈቱ በፊት በተለያዩ ውጭ ሀገራት የሆልቲ ካልቸር ማለትም ያበባርሻና አትክልትና ፍራፍሬ እንዲሁም አልሚ ድርጅቶች ላይ ተቀጥሮ ሰርቶ ነበር ይህ የውጭ ቀጥታ ኢንቨስትመንት ያስገኝለትን የስራ እድልና የልምድ ክሎት በመጠቀም ከጓደኛው ጋር በጋራ በመሆን የራስን ድርጅት ለመክፈት በቃ ዛሬ ከሁለት መቶ ያላነሱ ቋሚና ግዚያዊ ሰራተኞችንም በስሩ ቀጥሮ እያሰራ ይገኛል እኔ የተለያዩ ድርጅቶች ላይ ሰርቻለሁ ኤክስፔሪንስ አለኝ ይሄና ትክልት ሌሎች የአበባ ድርጅትም ላይ የሚሰሩት አይቻለሁኝ ከዛ ውጭም ደግሞ በተለያዩ አጋጣሚዎች ኬንያ እስራኤልም ሆላንድ ች የተለያዩ ችግኝ ላይ የሚሰሩ ድርጅቶችን ጎብኝቼ የተለያዩ እውቀቶችን ቀስም ያለው ከዛ ውጭ ፓርትነሬም እስራኤል ሀገሮች ጊዜ ስለቆየ የተለያዩ ከስራው ጋር የተያዙ ነገሮችንም አለው በየወሩ ከ25 ሚሊዮን በላይ የአትክልትና ፍራፍሬ ችግኞችን ለአርሶ አደሮቹ የሚያከፋፍለው በየነ በተመጣጣኝና አዋጭ በሆነ ዋጋ ለአርሶ አደሮቹ በማከፋፈል ተጠቃሚ እያደረገ ይገኛል ከዚህ በፊት መሰል ችግኞችን አርሶ አደሮቹ በባህላዊ መንገድ በማፍላት የሚጠቀሙ ከመሆናቸው በላይ የሚፈጅባቸው ጊዜና እንዲሁም ደግሞ ምርጥ ዘርን አፈላልጎ ከማግኘት አንጻር ትልቅ ፈተና ነበር አሁን ላይ ግን የተዘጋጁ ችግኞችን በመግዛት የመስኖ ልማታቸውን ያፋጥኑ ዘንድ እድሉን አመቻችቶላቸዋል በየነ በመቂና አካባቢዋ እንዲሁ በዚዋ ሀይቅ ዙሪያና አዋሽ ተፋሰስ ላሉ የመስኖ ልማት ተጠቃሚዎችም በተመጣጣኝ ዋጋ ተደራሽ እያደረገ ነው ቲማቲም 25 ቀን አካባቢ ነው ቃሪያ እስከ 40 ቀን አካባቢ ነው እንደየ ቫራይቲው ልዩነት ሊኖረው ይችላል የእኛ ሚና ችግኙን ቆንጆ አድርገን አሳድገን ለገበሬዎቹ ዴሊቨር ማድረግ ነው ፍላጎቱ በደንብ ነው ያለው ገበሬዎቹ አሁን ቴክኖሎጂውን እየለመዱት ያለውን ቤኔፊቱን በደንብ አይተውታል ማሳቸው ላይ የችግኙን ጥቅም የምንሸጥላቸው ደግሞ እንደ አትክልቱ አይነት ይለያያል ቲማቲም ለምሳሌ 65 ሳንቲም ነው ሰርቪስ ቻርጅ ነው የምናደረገው የፕሮፓጌት አድርገን ቃሪያ 73 ሳንቲም ነው ጎመን 60 ሳንቲም ነው እንደየ አይነቱ እንደየ አትክልቱ ይለያያል እንደነዚህ አይነት የመስኖ ልማቱን የሚያፋጥኑ እንዲሁም ምርታማነትን የሚያሳድጉ ዘመናዊ አሰራሮች በግብርናው ክፍለ ኢኮኖሚ የሚበረታቱ ከሆነ ሀገሪቱ ከራሷ ፍላጎት በዘለለ ለጎረቤት ሀገራትም የሚተርፍ የማምረት አቅም አላትና ቢበረታታ መልካም ነው እንላለን